እንዳለ ጌታቸው ይባላል በኤሌክትሪክ ምህንድስና በመጀመሪያ ድግሪ ተመረቋል ይሁንና እንደ አለፊቱን ወደ ግብርና ዙሮ በከተማ ግብርና ተሰማርቶ እየሰራ ይገኛል በአዲስ አበባ ከተማ በተለያዩ ቦታዎች ያሉ የከተማ ግብርናን የጎበኙት ጠቅላይ ሚኒስትር አብይ አህመድ የእንዳለን የከተማ ግብርና ስራዎችን ተመልክተዋል የወተት ላሞች አሉ የእንቁላል ዶሮች አሉ የስጋ ዶሮች አሉ እንደገና ደግሞ የጓሮ አትክልቶች አሉ እንደገና ደግሞ የቨርቲካል ፋርሚንግ ፊሽ ፋርሚንግ እንደገና የንማነብ እነዚህን ስራዎች ነው አቀናጅተን እየሰራን ያለ ነው ማለት ነው በአዲስ አበባ ከተማና በዙሪያ ያሉ አርሶ አደሮች በክረምት አንድ ጊዜ ከማምረት ወደ ሁለትና ሶስት ጊዜ በአመት በማምረት ለከተማው ነዋሪ ምርታቸውን እያቀረቡ ይገኛሉ እንግዲህ በአሁኑ ሁኔታ እንደምታየው አመት ሁለቴ ሶስቴ ይመረታል የመስኖ ስራ የተለማመደ እየሰራ ነው ያለው በአሁኑ ሰዓት ቲማቲም አሁን አራተኛ ጊዜ ነው የማለቀሙ ነው መንግስት በአሁኑ ከንቲባችን መዳበራ ድሮ ሄደን ከገበያ ከሌላ ቦታ የምናመጣው አሁን ደጃችን ድረስ ጤፍም ምርጥ ዘርም አይነትም ሁሉ ደጃችን ድረስ ነው የሚያመጣል የከተማ ግብርና ምርቶችንም በተመጣጣኝ ዋጋ ለሸማቹ እያቀረቡ መሆናቸውን የተናገሩ ሲሆን የገበያ ትስስርም ተፈጥሮልናል ብለዋል ከሌላው ከሚሸጠው ከሌላው ህብረተሰብ የእኛ ኮስቱ የቀነሰ ነው ትስስር አድርጎልን ሸማቾች እናቶች በገባ ላይ የሚሸቱት ከኛ እናሰርክባቸዋለን ዋጋውም አሪፍ ነው በጥሩ ሁኔታ ነው ስምጥራረጉልን ስስር በሌላው በደላላ በነጋዴ የምንበላው አሁን ዳይሬክት ሄደን ገባችን ላይ ነው የምናተርፈው የከተማ አስተዳደሩ ከ300 ሄክታር በላይ ቦታዎችን በመለየት የከተማ ግብርናን እየሰራ ይገኛል ምርቶችም ከአምራቹ ወደ ሸማቹ እንዲደርስ እያደረገ መሆኑን የከተማ የግብርናና የአርሶ አደር ልማት ኮሚሽነር አቶ ባዩ ሽጉጤ ተናግረዋል ሁለትም ሶስቴ እያመረቱ ለከተማው እንዲያቀርቡ እየተሰሩ ያሉ ስራዎች አሉ በተለይ እንደ ከተማችን ከሰንዴ ማርኬት ብለን በየክፍለ ከተማ የተዘጋጀ ቦታ አለ በዛ ዙሪያ ላይ አርሶ አደሩ ከጓሮ የሚያምርተውን የከተማውም እያቀረበ ለሸማቹ ህብረተሰብ ተጠቃሚ እንዲሆን እያደረገን ያለውን ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከንቲባ አዳንቻዊ ጋር በመሆን በከተማዋ እየተከናወኑ የሚገኙ የከተማ የግብርና ስራዎችን ተዘዋወሮ ሲጎበኙ በተለይ በአነስተኛ ስፍራ የተቀናጀ የግብርና ስራዎችን ማከናወን ሊለመድ ይገባል ብለዋል ዘገባው የአዲስ ሚዲያ ኔትወርክ ነው